ወጣ ያለ ነውና በጣም ውድ ጊዜያችሁን ሰውታችሁ ከመሃል አዲስ አበባ ወደ ጫፍ አዲስ አበባ የመጣችሁ እንግዶቻችን በድጋሜ ከልብ አመሰግናለሁ። ወደ እኔ ጊዜ ከመሄዴ በፊት አድማስ ዩኒቨርሲቲ በ1991 ጀምሮ ላለፉት 24 ዓመታት በየአመቱ የተመረቀ የሰው ኃይል ወይም ደግሞ አቲቱድ ፕላስ ስኪል እና ናውሌጅ የያዘ የተመረቀ የሰው ኃይል ለዛሬው አጀንዳ የኔ ጊዜ አገር ለሚለው ለአገሩ የራስ የሆነ ኮንትሪቢሽን እያበረከተ መጥቷል እያበረከተም ይገኛል። በዚህ አጋጣሚ በማስተርስ በቴክኒክና ሙያና በዲግሪ በተለያዩ ፕሮግራሞች ስፔሻሊ በአካውንቲንግ ኤንድ ፋይናንስ፣ በቢዝነስ ማናጅመንት፣ በማርኬቲንግ ማናጅመንት፣ በኮምፒውተር ሳይንስ በዋናነት እና በፕሮጀክት ማናጅመንት ማስተርስ ላይ እያስተማርን እንገኛለን። ከዚህ ቀጥሎ ወደ የዛሬው ዋና ርዕሱ ሲሄድ የኔ ጊዜ ፋሚሊ በሚል ወይም የኔ ጊዜ ቤተሰብ በሚል ተማሪዎቻችን ፕላስ አንዳንድ ሰራተኞችም በአንድ ላይ ሆኖ ያዘጋጁት ፕሮግራም ነው። የኔ ጊዜ ምንድን ነው የሚለውን ያለ ቦታዬ ብዙ እንዳልዘባርቅ የሚመለከታቸው በደንብ ያብራሩት። በዚህ አጋጣሚ ግን ለዚህ ፕሮግራም እንዲሁ ያማረ እንዲሆን ለአቶ ሙባረክ ጀማል እና ለምህረት ፕላስ ሌሎቻችሁ ከበስተጀርባ ያላችሁ በሙሉ ምስጋናዬ ላቅ ያለ መሆኑን ላቀርብላችሁ እወዳለሁ። የኔ ጊዜ ላይ የኔ አገር መሰለኝ ዛሬ ያለው ርዕሱ አገር ምንድን ነው ብዬ ዝም ብዬ ዲፋይን ሳደርግ ወይ ሰዎች ሲያወሩ ብዙ ጊዜ እንሰማለን እና አገር እናት ነች ይላሉ። ለእኔ ግን አንዳንዴ ከእናትን በላይ ይሆንብኛል። ያ ማለት እናትን ማውረድ አይደለም። እናት ምንም ቢሆን ልጇን ሲያለቅስ ማየት አትፈልግም፣ ወይም ደግሞ ልጇን በደስታ እንዲያለቅስ አንዳንዴ እድልም ላሰጥ ትችላለህ። ይሄ ባህል አለ አይደል? አስተዳደጋችን ተው እንዲህ አይባልም፣ ተው እንዲህ በል ምናምን ይባላል። አገር ይህን ሁሉ የፈቀደችልን እንደፈለግን ሆነን እዛ ካምፓስን አገልግለዋለሁ። መምህር ዳዊትን እባካቸው በጨብጨባ ወደላቸው። ዳዊት አንደኛ እሺ፣ መምህር ዳዊት እንኳን ደህና መጡ ማለት ወዳለው መጀመሪያ ገጣሚ ናቸው። አብዛኞቻችን ስለሳቸው ብዙ ታሪክ አናውቅም። መምህር ዳዊት ገጣሚ ናቸው። ከዚህ ቀደም አንድ መጽሐፍ ለዚች ሀገር አበርክተዋሉ፣ የግጥም መጽሐፍ። አሁን ደግሞ በቅርቡ የሚወጣ መጽሐፍ አላቸውና ስለሱ መጽሐፍ አንድ ሁለት ብለው ከዛ ወደ ወጋቸው ይሄዳሉ ማለት ነው። እሺ፣ ይሰማል። አመሰግናለሁ። መጽሐፉን ሲወጣ ብታነቡት እመርጣለሁ ከምላችሁ ራሳችሁ ብታነቡት። ግን ከርዕሱም ብቻ ብያችሁ ስለ ርዕሱ ነግሬያችሁ ከዛ ውስጡ ምን ሊሆን እንደሚችል ራሳችሁ መገመት ትችላላችሁ። ርዕሱ ኮሬም ናጌብ አዜብ ዱላሌም። ኮሬም ናጌብ አዜብ ዱላሌም። ሰው ከአራት ነገሮች ነው የተሰራው፣ ከእሳት፣ ከውሃ፣ ከአፈር፣ ከንፋስ አይደል? እሳት ሲነድ ለማጥፋት ምንድን ነው የምናደርገው? ውሃ። ስለዚህ ውሃና እሳት አይስማሙም፣ ሰው ውስጥ ግን ተስማምቶ ይኖራል። አፈር፣ ንፋስ ካለ አፈር ብን ብሎ ይጠፋል፣ ግን ሰው ውስጥ ንፋስና አፈር ተስማምቶ ይኖራል። ሰው እሳትና ውሃ ንፋስና አፈርን ማስማማት የቻለ ሰው እርስ በእርሱ መስማማት ያቅተዋል? እሱን እንጠይቅ። እሱን ሌላውን ነገር ከውስጥ አነባላችሁ ማለት ነው። ስለ ዛሬ ወጌ ታሪካዊ ወግ በሚል እንያዘው እና ወደዛ ገባለው። ርዕስ እናንተው ብትሰጡት ሀሳቡ ነው እንጂ ርዕሱ ብዙም ማተር አያደርገንም። ተጓዥ ነኝ ሀገር አሳሽ ፈላጊ ኢትዮጵያዊ ባተሌ ባዛኝ ኳታኝ ባለሩቅ ህልም አሳቢ ከጥንትና ካሉት ጀግኖች መልካም ግብር ሰብሳቢ መነሻ አዳምን ይዤ ሰው ቢጠቁር ቢቀላ ቢረዝም ቢያጥር ሃይማኖቱ ዘሩ ግድም የማይሰጠኝ ሁሉም በአንድ ገምጬ ጦቢያን ላቅና የምል ነጓጅ አንድ ከርታታ ልበ ሙሉ ኢትዮጵያዊ ነኝ። ቁርጥ ምኞት ያለኝ ታታሪ
فتاريم اشو يفزم الله جوال انقواكو يكفت الله جوال ساينسو لايك اتراكت لايك هيدل ميلونا اني مهنن سميتشي عم ببي مرمرينا امنيه دك منيان لوني